የሚያስከበራችሁ ጥሪቶቼ ሰላም ብያችኋለሁ። አሁን የማሳያችሁ ቀለል ያለች የቁርስ አሰራር ነው። ኢንሻላ ይህ በሰርንበት ምክንያት አዘጋጅቻለሁ። የዘይት ሰብ ታደርጋላችሁ ማለት ነው። ሻላ ዘይት ሲበዛ በጣም ጥሩ አይደለም። ማንኛውም ምግብ ላይ ዘይት ማብዛት የለባችሁ። በሰል በሰል ይበል እና ተመልሼ እመጣለሁ። ኢንሻአላህ ተመልሼ እመጣለሁ። በሰል በዛ ሽንኩርት የበዛ አይነት በሰልኛ ኢንሻአላህ። ከዛ ጥማድን ነው የሚጨምረው። ገጠም አደርገዋለሁ እና በደንብ እንዲበስልኝ ገጥመዋለሁ። ይህ ቲማቲሜ በዚህ መልኩ በስሎልኝ ይሻለ። በመቀጠል ቅመም ነው የሚጨምረው። ይህ የዶሮ መረቅ እና ፍልፍል አስወጥ፣ ሀገራችን ደግሞ ቁንዶ በርበሬ ማለት ነው። እንደዚሁም ከዚህ በራ ማረበኛ በኢትዮጵያ ደግሞ ድንብላል እና እንደዚህም ደግሞ ሰባ ቅመም ይባላል። ሰባ ቅመም ያኔ በየአይነቱ ሰባት አይነት ቅመም ማለት ነው። ማረቦቹ የምንጨምራለን ማለት ነው። ይቻላል ማጥሙን ወዲህ በማሰር አለበት። አው እንቁላል ፍርፍር ቢሆንም ያን ይመስላል። ሻላ አሁን ደግሞ በመቀጠል ትንሽ ሰልሳ ነው ማረጉ ይስቀላንድርልኝ ሰልሳ ቲማቲም አደርጋለሁ። ትንሽ ነው የማደርገው። እንቁላሉ ነጭ እንዲሆን ስለማልፈልግ ነው እንጂ ዝም ብላችሁ ማድረግ ትችላላችሁ። እኔ ግን ያው እንቁላሉ ነጭ እንዲሆን አልፈልግም። በመቀጠል ቃሪያ አለኝ። ቃሪያ ነው የሚጨምረው። ሀበሻ ለቃሪያ ወይም አለበርበሬ ስለማይሆንልን ማለት ነው።
እኔ ነገራችን ላይ ቃሪያ ስለማወድ ነው፣ አለማድረግም መብታችን ነው። የሁሉም ሰው አሰራር ይለያያል። በነገራችን ላይ የማሳያችሁ የራሴ ነው ማለት ነው። በመቀጠል በዚህ አይነት በስሎልኛ፣ ከዛ እንቁላል ብዛለን፣ ከዛም ጨው አረጋለሁ ማለት ነው። ሰው ያው የራሳችሁ ግምት ማድረግ ትችላላችሁ፣ በመንከም ማድረግ ትችላላችሁ። ያው የራሱ ግምት አድርጋለሁ። አሁን እንቁላል እየጨመረ ያለው ማለት ነው። በጣም የሚጣፍጥ እንቁላል ፍርፍር ሹክሹካ ይባላል። ባረበኛ አረቦቹ ሹክሹካ ነው መሰለኝ። ቁርስ ወይም አንዳንድ ጊዜ እራት ይሰሩታል እነሱ። አብዛኛው ጊዜ ግን ቁርስ ነው የሚሰራው። ረፋድ ላይ ሀገራችንም ያው ቁርስ ነው ስራ የሚታወቀው ማለት ነው። ይህም አድርጋችሁ ቅጥቅጥ ማድረግ ያለባችሁ እንቁላሉ ያኔ በደንብ ቆንጆ እንዲሆን ማለት ነው። እየበሰለ ነው። በዚህ መልኩ ያው አሁን በስሎልኛል፣ ይበቃዋል ማለት ነው። እንቁላል በጣም ድርቅ ሲል ያው ጣም እንትን ይላል። በዚህ መልኩ ነው መሆን ያለበት። በጣም ቆንጆ እንቁላል ፍርፍር
እንቁላል ፍርፍሬ እንደዚህ ቻርክ ሰርቻለሁ። ሀሊብ አፍልቻለሁ። ይኸው ሳሙኔ አለኝ። ሳሙኔ ዳቦ ማለት ነው በኢትዮጵያ። አያችሁት? እንቁላል ፍርፍሩ ሲያምር ግሩ ቢሉ አዲያ ኢንሻአላ ትወዱታላችሁ። ምርጥ ነው ማለት ቀለል ያለ ስራውም ቀላል ነው፣ ለቁርስም ደግሞ በጣም ቀላልነት አለው ማለት ነው። ኢንሻአላ ይህን ይመስላል።